ሰላም ውዴ ሳይቱ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ መልካም ቀን እያሳለፋችሁ እንደሆነ ተስፋ አደርጋለሁ። በተለያየ አካባቢ ሆናችሁ የበዓል ዋዜማ ላይ እንደሆናችሁም ተስፋ በማድረግ ነው ይህ ፕሮግራም እያዘጋጀን ያለ ነው። ዛሬ ይዤ ወደ እናንተ የመጣሁት መረጃ የ20/80 እና የ40/60 የቤት እድለኞች ከጥር አንድ ጀምሮ ውል እንደምትዋዋሉ ተገልጿል። እንዲሁም ደግሞ በውክልናም ጉዳዮችን ማስኬድ ይቻላል ተብሏል። በተለይ ውጭ ሀገር ያላችሁ ሰዎች ዝርዝር መረጃውን ነግራችኋለሁ። ቢዝነስ ቪዛ ላይ፣ ጉዞ ላይ፣ የተለያዩ ዓለም አቀፍ መረጃዎች ላይ፣ ገንዘቦች ላይ፣ ኢትዮጵያን ውጭም ሀገር ያሉ ሀገር ቤት ያሉም ኢትዮጵያን የሚጠቅሙ ጉዳዮች ላይ ነው የምንሰራው። በድጋሚ እንኳን ለዋዜማ በዓል በሰላም አደረሳችሁ። ዝርዝር መረጃውን ደግሞ ልንገራችሁ። ባለ እድለኞችም ወይም ደግሞ ወኪላቸው በ60 የስራ ቀናት ውስጥ ቀርበው ካልተዋዋሉ ቤቱን እንዳልፈለጉት ተቆጥሮ ተመላሽ ይደረጋል ተብሏል። ይህም እንግዲህ እጣ ደርሷችሁ ቶሎ ያልተዋዋላችሁ ሰዎች ማለት ነው። በ60 የስራ ቀናት ማለት ከሁለት ወር አካባቢ የሚጠጋ ቀናት ናቸው። አርብ እንግዲህ የወጣው መረጃ፣ ዛሬ ያገኘነው መረጃ የ14ኛ ዙር የ20/80 እና የ3ኛ ዙር የ40/60 የቤት ልማት ፕሮግራም የጋራ መኖሪያ ቤቶች የቤት እድለኞች ማሟል ማሟላት የሚጠበቅባቸው ቅድመ ሁኔታዎችን በማሟላት ከጥር 1 ቀን 2015 ጀምሮ ዘወትር በስራ ሰዓት ባሉት 60 የስራ ቀናት ውስጥ ባለእድለኛው ወይም ወኪሉ ቀርበው ውል መዋዋል እንደሚጠበቅባቸው የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን አሳስቧል። የኮርፖሬሽኑ የህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ጋሻው ተፈራ ለአዲስ ዘመን ጋዜጣ እንደገለጹት ከተማ አስተዳደሩ በ14000 ዙር የ20/80 የቤት ልማት ፕሮግራም 18930 ቤቶች እንዲሁም ደግሞ በ40/60 ደግሞ 6843 ቤቶች እንዲሁም ተጨማሪ 18 ስቱዲዮ ቤቶች በድምሩ 5791 ቤቶችን እጣ የማውጣት መርሃ ግብር በቅርቡ መካሄዱ እንደዚሁ ተገልጿል። ውል የመዋያ ቦታው ደግሞ መገናኛ በሚገኘው የቦሌ ክፍለ ከተማ ቅጥር ግቢ የአንድ ማዕከል አገልግሎት መስጫ ውስጥ መሆኑን ጋሻው ጠቁመዋል። የቤት እድለኞች ውል ለመዋዋል ሲመጡ ማሟላት የሚጠበቅባቸው ቅድመ ሁኔታዎች፣ እጣው የደረሰው ግለሰብ ውል ለመፈጸም በአካል መቅረብ፣ በውጭ የሚኖሩ ጉዳያቸውን በውክልና ለማስጨረስ በውጭ ጉዳይ ሚኒስቴር ተረጋግጦ ወይም ደግሞ አውተንቲኬት ተደርጎ የመጣ ውክልና ማቅረብ ይጠበቅባቸዋል ተብሏል። የታደሰ የነዋሪነት መታወቂያና ሁለት ፎቶኮፒ የጋብቻ የምስክር ወረቀት ዋና እና ሁለት ፎቶኮፒ፣ ያላገባ ያገባች ከሆነች ደግሞ 6 ወር ያላለፈ የምስክር ወረቀት፣ ያገባ ወይም ደግሞ ያገባች ከሆነም የትዳር አጋር የታደሰ መታወቂያ እና ፎቶኮፒ ሁለት ማለት ነው፣ የምዝገባ ማረጋገጫ ፕሪንት አውት ዋና እና አንድ ፎቶኮፒ፣ የምዝገባ የምስክር ወረቀት ዋና እና አንድ ፎቶኮፒ፣ የባንክ ምዝገባ ማረጋገጫ ከተመዘገቡበት ባንክ የሚቀርብ ዋና እና አንድ ፎቶኮፒ፣ የባንክ የቁጠባ ደብተር ዋና እና ሁለት ፎቶኮፒ፣ ፎቶ ባለው በኩል ማለት ነው፣ የባንኩ አካውንት ባለው በኩል ፎቶግራፋችሁ ባለው በኩል የግብር ከፋይነት መለያ ቁጥር ቲን ዋና እና ሁለት ፎቶኮፒ፣ ቅጽ 09 ከወረዳ ተሞልቶ ታሽጎ የሚላክ ዋናና አንድ ፎቶኮፒ፣ የጠፋ ሰነድ ካለ የፖሊስ ማስረጃ ዋናና አንድ ፎቶኮፒ፣ 4x4 የሆነ ጉርድ ፎቶግራፍ 4 እንዲሁም ደግሞ ፍቺ ካለ በፍርድ ቤት የጸደቀ ፍቺ ዋናና ሁለት ፎቶኮፒ፣ የንብረት ክፍል ዋናና ሁለት ፎቶኮፒ፣ ባለእድለኛው በሞት ከተለየ የውርስ አጣሪ ሪፖርት ዋናና ሁለት ፎቶኮፒ፣ የወራሽነት እንደዚሁ ማስረጃም መቅረብ አለበት ተብሏል። ይዞ መቅረብ አለበት ተብሏል። ከዚህ ጋር ተያይዘው እንግዲህ የወራሽነት ማስረጃ ዋናና ሁለት ፎቶኮፒ ባለእድለኛ ወይም ወኪሉ ይዞ መቅረብ እንዳለበት ነው የተገለጸው። ከላይ የተዘረዘሩት ቅድመ ሁኔታዎችን ሳያሟላ የሚመጣ ማንኛውም ባለጉዳይ እንደማይስተናገድ የጠቀሱት ዳይሬክተሩ በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያዊ ከላይ የተጠቀሱት ማሟላት የግድ ሆኖ የታደሰ ፓስፖርት ወይም ቢጫ ካርድ የሎ ካርድ ማለት ነው የታደሰ በውክልና ከሆነ የውክልና ወረቀቱ በጀርባው በውጭ ጉዳይ ሚኒስቴር ማህተም የተረጋገጠ የተወካይ የታደሰ መታወቂያ ይዞ መቅረብ ይጠበቅበታልም ተብሏል። ሆኖም በመመሪያ ቁጥር 3/2011 አንቀጽ 1 እና 2 መሰረት ባለእድለኞች ወይም ወኪላቸው ምዝገባ ከተጀመረበት ቀን አንስቶ ባሉ 60 የስራ ቀናት ቀርበው ካልተዋዋሉ ቤቱን እንዳልፈለጉት ተቆጥሮ ተመላሽ እንደሚደረግ አጽንኦት ተሰጥቷል ማለት ነው። እንግዲህ ከዚህ ጋር ተያይዞ ከቤቶች ጋር ተያይዞ የተለያዩ ጥያቄዎች በእናንተን በኩል ስላሉ በተለይ ደግሞ ቤት የሌላችሁ ውጭ ሀገር አረብ ሀገራት ላይ እድሜያችሁን ረጅም ጊዜ ያሳለፋችሁ እና ሀገራችሁ መግባት ትፈልጋችሁ ሀገራችሁ ላይ ቤት የሌላችሁ ክፍለ ሀገርም አዲስ አበባ ላይ ምንም አይነት የቤት ይዞታ የሌላችሁ ሰዎች ቤት በተለይ አዲስ አበባ ላይ መግዛት እንፈልጋለን ብላችሁን በተደጋጋሚ ስጠይቁን መቆየታችሁ የሚታወቅ ነው። በዋነኝነት የኮንዶሚኒየም ቤት ሽያጮች ማድረግ ይቻላል። አንደኛው አማራጭ እሱ ነው። ሌላኛው ደግሞ የተለያዩ የተጀመሩ ቤቶችን መግዛት ነው።
የተጀመሩ ቤቶች ማለት መሰረት ወጥቶላቸው ወይንም ደግሞ የተወሰነ መኖር የሚያስችል ደረጃ ላይ ሆነው ፊኒሺንግ ያላለቀላቸው እናንተ የኖራችሁ የምትሰሯቸው አይነት ቤቶችን እንደዛው መግዛት ይቻላል። ከዛ ውጪ ግን በዋነኝነት ጥሩ የሚባለው እንደ ቤተሰብ ተደራጅታችሁ አራት ወይም አምስቱ ናችሁ የተወሰነ ቦታ ገዝታችሁ ጠባብም ቢሆን 72 ካሬ ከዛ ጀምሮ ገዝታችሁ ህጋዊ የሆነ ካርታ ያለው ቦታ ገዝታችሁ ወደ ላይ መስራት ነው። አራት አምስተኛ ድረስ ሰርታችሁ መከፋፈል ነው። እንግዲህ በጣም ቀላል ያደርገዋል። ከግዢ ይልቅ መስራቱን ቀላል ያደርገዋል። ሲከፋፈል የተወሰነ ስለሆነ የሚደርስባቸው። ከዛ ውጪ ደግሞ የፎቅ ቤቶች ሲሆኑ መሰረቱ ላይ ነው ገንዘባችሁን የምታባክኑት። ከዛ በኋላ ያለው ስላብ መሙላት ስለሆነ ያን ያክል ውድ ወጪ የሚያስወጣችሁ አይደለም። እየኖራችሁ ደግሞ ቀስ እያላችሁ መስራት የሚችሉበት ከስር ያለውን ቦታ ለራሳችሁ ለጋራ መጠቀም የሚያስችል አድርጋችሁ ዲዛይኑ መስራት ይሄኛውም ሌላው አማራጭ ነው። በተለይ በብዛት እንደዚሁ ደግሞ መንግስት እያደራጀ ከኮንዶሚኒየም የተመዘገቡትን እያስወጣ ወደ 4000 የሚጠጉት ከ20ሺህ ተመዝጋቢዎች ውስጥ ያሟሉ መስፈርቱን ያሟሉ የማህበር ቤት እንዲገነቡ የሚያስችል ቅድመ ሁኔታዎችን አሟልቶ ቦታ እንዲሁም የተለያዩ ርክክቦችን ሲያደርግ ቆይቷል። ከዚህ ጋር ተያይዞ እንግዲህ የተመዘገባችሁ ሰዎች የማህበር ምዝገባ ሲመጣ የማህበር ቤት እንደዛ ማድረግ ትችላላችሁ። ሌላኛው ደግሞ አማራጭ ዘመድ ያላችሁ የመንግስት የማህበር ቤት ምዝገባ ሊጀመር ስለሆነ በቅርቡ ምዝገባ ይጀመራል። እሱንም የመንግስት ሰራተኞች ዘመዶች፣ እናት፣ አባት፣ ወንድም፣ እህት ካላችሁ ከነሱ ጋር ስምምነት በማድረግ በእነሱም በኩል መሳተፍ ይቻላል። በተለይ ደግሞ እነሱ ሌሎች አማራጮች ካሏቸው የተለያዩ እድሎችን መጠቀም የተሻለ ይሆናል ማለት ነው። ሌላው ደግሞ ከዚህ ከቤቶች ጋር የተገናኘ የሪልስቴት ሽያጮች ናቸው። እነሱ ዋጋቸው ትንሽ የሚቀመስ አይደለም፣ አንዳንድ ሪልስቴቶች ካልሆኑ በስተቀር እንደዚሁ የሚቀመስ አይደለም ዋጋቸው። በጣም ረጅም ጊዜ ክፍያ ያላቸው ቀስ ተብሎ የሚከፈሉ እንዳሉ ሁላ ክፍያቸው ደግሞ በብዛት ደግሞ ጠንከር ያለ ስለሚሆን ምናልባት ከእናንተ አቅም ጋር አንድ ላይ ይሄዳል አይሄድም፣ እሱን እናንተ ቼክ ማድረግ ይጠበቅባቸዋል። በብዛት እስከ 20% ድረስ ከፍላችሁ የተቀረውን ከባንክ ጋር ለ20 ዓመት ድረስ የሚደረግ ስምምነት የሚያደርጉበት ሁኔታ ነው ያለው። ከ5 ሚሊዮን ብር ጀምሮ እስከ 10 ሚሊዮን ብር፣ አሁን ግን እየጨመረ ነው ያለው እስከ 20 ሚሊዮን ብር ድረስ እንደየቤቱ አይነት ሁኔታ ድረስ የሚወሰን ነው የሚሆነው። ቪላ ሲሆን፣ ሌሎች ትልቅ አፓርትመንቶች ሲሆኑ፣ ራሳቸውን የቻሉ ሲሆኑ ይጨምራል። ግን ከትልቅ አፓርትመንቶች ላይ አንድ ክፍል ስትሆን እንደ ኮንዶሚኒየም አይነት ቤቶች ሲሆኑ እነሱ ቀለል ያሉ ይሆናሉ ማለት ነው። እነዚህ እንግዲህ አሁን ላይ አዲስ ሳይሆኑ አገር ቤት ያሉ አማራጮችን ነው የምናስታውሳችሁ ማለት ነው። ምናልባት በእናንተም በኩል ፍላጎት ኖሯችሁ ለመግዛት የምታስቧቸው ከሆነ እንደዚህ እናደርጋለን። ፍላጎት ካላችሁ ደግሞ በውስጥ መስበርም የተለያዩ ጉዳዮችን መጨረስ የምንችልበት እድል ስላለ ከኛም ጋር አንዳንድ ጉዳዮችን መስራት የምታስቡ ሰዎችም መስራት ስለምንችል በውስጥ መስበር ልታገኙ ትችላላችሁ። ቴሌግራም ላይ፣ ፌስቡክ ላይ እንዲሁም ደግሞ ኢሜይል አድራሻችንንም እንደዚሁ በኢሜይልም ዩቱብ ላይም ለምጽፉልን እየገባን በተቻለ መጠን እየመለስን ስለሆነ በዛ መልኩ ልንገናኝ እንችላለን። በቀጣይ እንግዲህ በተለያየ መልኩ ወደ እናንተ እስከምንገናኝ በያላችሁበት መልካም ጊዜ፣ መልካም ደግሞ በዓል ይሁንላችሁ። መልካም ቀን።